የዛሬው ተሰናባች ሊለይ ደቂቃዎች ብቻ ይቀራሉ። ከጀርባ ያሉ ባለሙያዎቻችን አጠቃላይ ስካውን ያሉት ነጥቦች እየደመሩ ነው። ከእናንተም የተላኩትን ጨምሮ እኔ ደግሞ ከሶስቱ ተወዳዳሪዎች ጋር ተገናኝቻለሁ። ምን ተሰማቸው ሚለውን እንለያለን። በኃይሉ ናታንና ተስፋ ልደት አሉ። እንዴት ናችሁ? ሰላም ማሞ። ሌላ መታወቂያ ሌላ ስትሉ ነበር ቤት ቁጭ ብሎ ማየትና እዚህ ከተስፋ ልደት ልጀምር። ምን ተሰማ ቤት ሆነ ስታየው መተህ እዚህ ስታቀርብ? ቆንጆ ነው። እንደውም ቤት ነው የፈራሁት። እኔ እንደውም ቤት ነው የፈራሁት። እዚህ ሌላ ነው በለኝ። ምንም አልመሰለኝም ነው። ምንም እቤት ነው የፈራሁት። የዛሬ ያለፈው ሳምንት የተወዳደሩት እስከሚገቡላ ጨንቆኝ ነበር። እኔ እዚህ ካያቸው በኋላስ ይሆናል እንግዲህ የደፈርኩት። ናታንስ? አዎ ያው እኛ ሳንመጣ በፊት የተለየ ይሆናል ብለን ፈርተን ነበር፣ ስናወራም ነበር እና የተለየ ከዚህ ያው መደንገጥ አለ፣ ማንኛውም አይነት የመድረክ መደንገጥ አለ። ግን ከዚህ የተለየ በጣም ከባድ ይሆናል ብለን ሰክተን ነበር። ያለፈውን ሳምንት ማይተን ከዛ በፊትም ኦዲሽን ላይ እንደዚህ አይነት ስሜት ሰምቶን ነበር። ግን ስንመጣ የተሻለ ነገር ነው ያገኘነው፣ የተሻለ ነጻነት፣ የተሻለ ሁኔታ አግኝተናል ብዬ አስባለሁ። በኃይሉ ዛሬ በጣም በዳኞች መሀል ክፍፍል ከፈጠሩ ተወዳዳሪዎች አንዱ ነው። በሶስቱም ስራዎች ላይ እንደዚህ ሲሉ እንደዚህ ሲሉ ለሁለት ሲከፈሉ ምንድን ነው ምንትሰማሱ? ያው ማለት ከዳኞቹ ብቻ ሳይሆን ከተወዳዳሪዎቹም የተማርናቸው ብዙ ነገሮች አሉ። እርስ በርስ ወስር ነው። ባይ ዘ ዌይ ፈሪ ግሩፕ አይደለም የገጠመህ። እኔም ጋር ፍርሃት የለም፣ ፍርሃት ውስጥ አይደለሁም። እና ግን ውድድሩ በጣም ቻሌንጂንግ ነው። ሁሉም ጎበዞች ናቸው ስድስቱም። እንግዲህ የሞት ምድብ ተብሏል ምድቡና ኢት ዋዝ ጉድ። ውድድሩ በጣም አሪፍ ነበር። የቻልነውን ሞክረናል። እንግዲህ እስቲ ውጤቱን ደግሞ አብረን እናያለን፣ ጉዱን እናያለን። ናታን ሶማሊኛ ትናገራለህ? ሶማሊኛ ያው የአፍ መፍቻ ቋንቋ አይደለም፣ ግን የመግባቢያ ያክል በደንብ መናገር ይችላል። አዎ ቅድም ዳኞችም ሲሉ ስለሰማው የሰራው ሙዚቃ አለ፣ እሱ ላይ ትሰራለህ? ሌሎች ቋንቋዎች ላይ ከአማርኛ ውጭ? ከአማርኛ ውጭ ሌሎች ቋንቋዎችንም እጫወታለሁ፣ ሶማሊኛንም ጨምሮ። እንግዲህ ያው መልካም እድል የሚኖር ከሆነ እናያቸዋለን ብዬ አስባለሁ። አዎ በቀጣይ ዝም ብሎ አንድ በዚህ እንደዚህኛው ሳምንት ያው ብዙ ውድድሮች ላይ መጥተናል፣ ግን ሁሉም የሚገርም ብቃት ቢያሳዩም ዝም ብሎ እንደ ሰው እንጠረጥራለን። ያው ዛሬ ከተሰጠው ነጥብ አንጻር ምናምን ዛሬ ሁሉንም ሰው ከጀርባ ያለውን ብጠይቁ ለመገመት ግራ ይጋባል። ነጥብ አሰጣጡ የመጀመሪያው የኋላው ምናምን እሱ የፈጠረባችሁ ነገር አለ? ተስፋ አልፋለሁ ወድቃለሁ ላይ ምኑ ላይ? ኧረ አልወድቅም። ምታሸንፍ ይመስላል ይህን ውድድር የሚገባ ይመች መልካም እድል ነው ብለው እኔ። እሺ በኃይሉስ? ሁለት ነገር ይዘህ ነው ወደ ውድድር ስትመጣ፣ ማሸነፍ ስን ደግሞ መውደቅ ማለት ነው። ግን ማንም ሰው ደግሞ አሸንፋለሁ ብሎ ሲመጣ ነው አሸናፊ ሊሆን የሚችለው። ኢት ሄልፕስ ይረዳሃል። ስለዚህ እኔም አሸንፋለሁ ብዬ የቻልኩትን ተዘጋጅቼ መጥቻለሁ። እንግዲህ ያው ፈጣሪ ብቻ ነው እና ዳኞቹ ጉዱን እናያለን ነው። ናታን ዛሬ እንደምታልፍ እርግጠኛ ነህ? አሸንፋለሁ ብለህ ታምናለህ? ሁለቱንም መልስ እርግጠኛ ሆኜ እንዳልመልስልህ እኔ ራሴ ተመልካች በሆንኩባቸው እንትኖች እኔ ሰፖርት ያደረኳቸው ሰዎች ወይም ደግሞ እኔ አይ ይወድቃሉ ዛሬ ብዬ ያሰብኳቸው ሰዎች ልዩነት ሲፈጥሩብኝ አይቻለሁ። ስለዚህ በተለይ የመጨረሻውን አስተያየት ድምፁን ካለማወቅ ምናምን የተነሳ መገመት ከባድ ነው። ከዛ በተረፈ ግን ይሄ የምታየው ሙዚቀኛ በጠቅላላ ብዙ ስቴፖችን አልፎ የመጣ ነው። ስለዚህ ኦዲሽንም ሲደረግ ብዙ ሙዚቀኞች ነበሩ፣ ብዙ ያዩዋቸው ሙዚቀኞች ነበሩ። ማን ይጠራል? እኔ ይጠራለሁ ወይ ሌላኞቹ ይጠራለሁ የሚለውን ግምትን ማስቀመጥ በጣም ይከብድ ነበር። ስለዚህ ያኔ እንኳን የማይገመቱ ውጤቶች ተመዝግበዋል። ስለዚህ አሁንም መገመት በጣም ለእኔ ይከብደኛል። ግን ሁሉንም ውድድሮች ስመጣ የሆነ ነገር ያመጣሉ ብዬ የማስባቸውን ነገሮች ነው ይዤ የምመጣው። እለታዊ ብቃቴ እንደ አጋጣሚውና እንደ ሁኔታዎች ሆኖ ከተገጣጠመ ሁሉም ሰው ለማሸነፍ ነው ወደዚህ ቦታ የሚመጣው። ቀብድም እየሰጠን ነው ብታሳልፉኝ የሚገራረሙ ስራዎች እየመጣለው ነው። ሂደት ነው ውድድር፣ ሂደት ነው። የእለታዊ ፐርፎርማንስ እና የሚቀጥለው ፐርፎርማንስ አንድ ላይሆን ይችላል። ሂደት ነው፣ በሂደት ነው የሚገነባው። እኛ የመጀመሪያ ዙር ይመጥናል የምንለውን ነገር አቅርበናል። ለሁለተኛ ዙርም ብንባል ደግሞ ለሁለተኛ ዙር ይመጥናል የምንለውን አይነት ደግሞ እናቀርባለን። ስለዚህ ወደፊት የሚፈጠሩትን ነገሮች አሁን አይተን መገመት አንችልም። ተስፋ ልደት፣ የመጨረሻ ጥያቄ ልጠይቅም። እዛ ነው ሶስቱም ስራዎች ዳኞችም ብለዋል። በሱ ውስጥ ምን ማሳየት ፈልጋል ለዳኞች? እና በደንብ እኔ ማሳየት የፈለግኩትን ነገር ዳኞች አግኝተውልኛል ብለህ ታስባለህ? እሱ የእነሱ ግምት ነው። እኔ ያሰብኩት ነገር
የተለያየ ነገር አቅም ካለ የተለያየ ነገር ስላለ ለምሳሌ ኒ የጥላውንና የጸጋይን አምጥቼ ሁለቱንም በጥላውን ልሰራው አልችልም። የጥላውን ራሱ ከላሉ ይጸጋይን እኔ ደሞ ያን መስራት ከቻልኩኝ ይሰራዋል። ያ እኔ ደሞ ለኔ ያ በጣም ብቃት ነው። ክለብም ስንሰራ እንደዛ ነው። ሁሌ አንድ ዘፋኝ ይዘህ ወይ የማሙድ ዘፋኝ ብቻ መሆን ወይ የጥላውን ዘፋኝ ብቻ መሆን አያዋጣምም። ላንተም ጥሩ አይደለም። ወደ ራስ ከለር ስትመጣ ራስህ ይኖራል ኦፍ ኮርስ። ግን ሁሉንም ሰው መስራት መቻል ለኔ ብቃት ነው። በጣም አሪፍ። ለሶስታችሁ መልካም እድል እንመኝላችኋለሁ። ብዙ ሳምንታት አብረን ብንሄድ ምኞቴ ነው። መልካም እድል። ወደ ተመልካቾቻችን ምህረት ከቀሪዎቹ ሶስቱ ተወዳዳሪዎች ጋር ደግሞ አጭር ቆይታ ታደርጋለች። አሁንም ከጀርባ ያሉ ባለሙያዎቻችን አጠቃላይ ከእናንተ የተላኩ በ8222 እንዲሁም የዳኞችን ድምር ውጤት አጠቃላይ ማን ይሰናበታል የሚለውን ለመለየት እየሰሩ ነው። አብራችሁን ሁኑ። ከደቂቃዎች በኋላ ውጤቱ ይታወቃል።